ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች የጀነራል አሳምነው ጽጌ እቅድ ምን ነበር ከህዝብ ተደብቁ የሰኔ 15ቱ ግድያ ምስጢሮች በሚል ርዕስ ልዩ ጥንቅር አዘጋጅተንላችኋል አብራችሁን እንድትቆዩ በአክብሮት እንጋብዛለን በ2002 ዓመተ ምህረት በጊዜው የመረጃና የደህንነት ኃላፊ የነበረው ጌታቸው አሰፋ ለቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ አንድ የደህንነት ሪፖርት አቀረበ። ሪፖርቱ በመከላከያ ሰራዊት ውስጥ የሚገኙ ጥቂት ጀነራሎች በወቅቱ ማዘዣውን ኤርትራ ውስጥ ካደረገው የግንቦት ሰባት አመራር ጋር በመተባበር የመፈንቅለ መንግስት ሙከራ ለማድረግ እየተንቀሳቀሰ መሆኑን ያመለክታል። የደህንነት መረጃውን በዝርዝር የተመለከቱት አቶ መለስ ዜናዊ ተጨማሪ መረጃዎች እንዲሰባሰቡና የመፈንቅለ መንግስቱ ጠንሳሾች በቁጥጥር ስር እንዲውሉ ትዕዛዝ አስተላለፉ። በቀናት ውስጥም የመፈንቅለ መንግስቱ ጠንሳሾች የተባሉ የሲቪልና ወታደራዊ አመራሮች በቁጥጥር ስር መዋል ጀመሩ። በመፈንቅለ መንግስት ሙከራው ተጠርጥረው በቁጥጥር ስር ከዋሉ ወታደራዊ አመራሮች መካከል አንዱ ደግሞ ጀነራል አሳምነው ጽጌ ነበሩ። ከትጥቅ ትግሉ ዘመን ጀምረው የሰራዊቱ አባል የነበሩት ጀነራል አሳምነው የተመሰከረላቸው የጦር አዋቂ ቢሆኑም ጥንቃቄ በጎደለው የመንግስት ግልበጣ ሙከራቸውን በተመለከተ ራሳቸው ምስክርነት ሰጥተዋል። ስለዚህ የሰው ኃይል የመለመም ነውን ፕራዮሪቲ ሰጥተን ወደ ምንፈልጋቸው ወደ አዲስ አበባ ከተማ ማስገባት ነው። ቢኮዝ አሁን እነሱ የሚሰሩት እና እኛም ስራ እኩል ማስማድረግ አለበት። የመፈንቅለ መንግስት ሙከራውን ተከትሎም ጀነራሉ ወታደራዊ ማዕረጋቸው ተገፎ የእድሜ ልክ እስራት ተፈረደባቸው። ጀነራል አሳምነው በመከራ ከተሞላ የ9 ዓመታት እስር በኋላም በ2010 ዓ.ም በሀገራችን የመጣውን ለውጥ ተከትሎ ከእስር ተፈቱ። ለውጡንም ለማወደስ በባህር ዳር ስቴዲየም በተዘጋጀ ሰልፍ ላይ እንዲህ ሲሉ ተናገሩ። ግብጽን ፒራሚድ ላንሳ። የግብጽን ፒራሚድ የሰሩት ፈርዖኖች ሳይሆኑ እስራኤላውያን ናቸው። እስራኤል በፈርዖኖች ከፍተኛ ጫናና ግፍ ውስጥ ነበሩ። ራሄል የምትባለዋ እስራኤላዊት አስወርዷት ጽንሷን እንደ ጭቃ እንድታቦካው ተገዳለች። የራሄል አምላክ ይባላል። ዛሬ እኛም በተመሳሳይ መንገድ በኢትዮጵያ እስር ቤቶች ከዚህ ያልተናነሰ ግፍ እየተፈጸመባት በምትገኝ አገር ነፃ በመውጣታችን እጅግ እድለኞች ነን። እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው። ሙሴ እስራኤልን ነፃ ያወጣው በአርባ ዓመቱ ነው። አብይ ኢትዮጵያን ነፃ ያወጣው በአርባ ዓመቱ ነው። የእስራኤልን ነጻነት የመራው ሙሴ ነው። የኢትዮጵያን ነጻነት እየመራ ያለው አብይና ወንድሞቹ ናቸው። ይህ ሰላም፣ ይህ ኢትዮጵያዊነት፣ ይህ ጽናት፣ ይህ ሁኔታ እንዲቀጥልልን ከልብ እንሻለን። ከወራት በኋላ ጀነራል አሳምነው ጽጌ የአማራ ክልል የሰላምና የጸጥታ ቢሮ ኃላፊ ሆነው ተሾሙ። ጀነራሉ ባላቸው ወታደራዊ እውቀት ተጠቅመው ህወሓት በክልሉ ላይ የደቀነውን የጸጥታ ስጋት ይቀርፋሉ የሚል እምነትም ነበር። ነገር ግን ጀነራሉ እንደተጠበቁት ሆነው አልተገኙም። የክልሉን የጸጥታ ስጋት ቀርፈው የኢትዮጵያ ህዝብ ወንድማማችነትን ያሰፋሉ የሚል እምነት የነበረ ቢሆንም ጀነራሉ ተከበናል የሚል ትርክትን ይዘው ብቅ አሉ። ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ውቂ ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱን ፈተና ነው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና የመከበብ ስሜት የትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው። አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር።
የጃዊን ጉዳይ የሚያጠና በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይህን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅን ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል፣ በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ። ጀነራሉ የተከበናል ትርክታቸውን መሬት ለመውረድም በሚስጥር ወታደራዊ ስልጠና መስጠትና ከአጎራባች ክልሎች ጋር ጦር አውርድ የሚል ዛቻ ማሰማት ጀመሩ። የክልሉን መንግስታዊ ስልጣን ተቆጣጥሮ የፌዴራል መንግስትን መገልበጥ የሚል እቅድም ነደፉ። ከባህር ዳር እስከ አዲስ አበባ፣ ከአዲስ አበባ እስከ ኢየሩሳሌም ብሎም እስከ ዋሽንግተን ዲሲ የዘለቀ ኔትወርክን ፈጠሩ። እናም የሰኔ 15ቱ የክልሉ ባለስልጣናት ግድያ ተከሰተ። የሰኔ 15ቱ የክልሉ ባለስልጣናት ግድያን በተመለከተ እስከ ቅርብ ጊዜ ድረስ የጠራ መረጃ አልነበረም። ከእውነታው ተቃራኒ የሆኑ ብዙ የፈጠራ መረጃዎችም ተሰራጭተዋል። በወቅቱ ባህር ዳር ከተማ የነበሩና በጊዜው የክልሉን መንግስት በጸጥታና ደህንነት ጉዳዮች ላይ ያማክሩ የነበሩ ግርማ ወልደ ማርያም የተባሉ የደህንነት አማካሪ ከወራት በፊት የሰኔ 15ቱን ክስተት በተመለከተ ተከታዩ ምስክርነት ሰጥተዋል። ብዙ ኮንስፓይረሲ የምናውቀው አንድና አንድ የሆነ ነገር መሬት ላይ ያለ በርካታ ኮንስፓይረሲ ለመስራት ይሞክራል። ይሄም እንዳልኩ ከህዝባችን የነቃተ ህሊና ማነስ ወይንም ደግሞ በግምት ውስጥ ከመሄድ የመጣ ነገር ነው። ምድር ላይ ያለው ሀቅ አንድ ሀቅ ብቻ ነው። አንድ ሀቅ ሰልጣኝ የነበሩ ወታደሮችን ይዞ ወጥቶ አሳምነው የተባለ ግለሰብ መንግስት አመራሮችን መጥቷል። ፒሪድ። ሌላ ኢፍ በት ምናምን የለውም። አሳምነው ለምን እነኝን ሰዎች መታ ብሎ የሚባለውን ነገር ከሆነ መተንተን የሚያስፈልገው ያን መተንተን ይቻላል። ከዛ አንድ ደግሞ በምሳሌነት የተነሳ አለ። ፌዴራል መንግስቱ ሰዎች ልኮ ከከተማው ሰዎች ለመያዝ ሙከራ አድርጎ ነበረ። ስለዚህ ይሄ የፌዴራል መንግስት በክልሎች ጉዳይ ጣልቃ አይገባም የሚባለው ነገር ፍጹም ስህተት ነው። የትኛውም የፌዴራል መንግስት ከአማራ ክልል ላይ ሰዎች ለመያዝ የላከው አንድም ሰው የለም። በህይወት አለው በዛ ከተማ ውስጥ ነበር። አሳምነው ከየት እንዳመጣው ራሱ አይታወቅም። ራሱን በኋላ የተጸጸተበት ይመስለኛል፣ ወጥቶ ባያርመውም ማለት ነው። ኦኬ እነኛ ሰዎች እሱ መጡ ብሎ ባለበት ሰዓት ከመንግስት ስብሰባዎች አፈንግጦ ስለነበር፣ የስራ አስፈጻሚ ስብሰባ ላይ ስለማይገኝ፣ ስለመጡት ሰዎች ምንም መረጃ ስላልነበረው እንጂ ጃዊ ላይ ራሱ አሳምነው ጃዊ ላይ በፈጠረው ችግር ምክንያት፣ ጃዊ ላይ በሞቱ ሰዎች ምክንያት ያንን ጉዳይ የሚያጠና ነው የሰሜን ምዕራብ እዝ ተልኮ ወደ ባህር ዳር የመጣው እንጂ ከበደ አለሙ ምናምን የሚለው ይሄ የፈጠራ ድርሰትን ለመውሰድ አልመጡም። የመጡት ለመገምገም፣ የተፈጠረውን ነገር ለማጣራት፣ የተፈጠሩ ችግሮች ምንድን ናቸው የሚሉት ነገሮችን መረጃ ለመውሰድ እና ለሚመለከተው አካል ለማሳወቅ የመጡ ሰዎች ናቸው። እሱ ከነኛ ነገሮች ሁሉ ቀድሞ ወጥቶ እኛ እያለን ሰው ከዚህ ከተማ ውስጥ አያዝም፣ ሰው ሊይዙ መጥተዋል ያለበት ምክንያት እንዳልኩት ከሶሻል ሚዲያ ላይ በሚራገቡ ነገሮች ውስጥ ተጠምቆ በዛ ውስጥ ስለነበረ ብቻ ነው። ስለዚህ ይሄንን ልክ የፌዴራል መንግስቱ ሰዎች እንዲሞቱለት ወይም ከሌ እንዲገደሉለት ፈልጎ ያደረገው ነገር ነው ብለው የሚያምኑ ሰዎች ሊኖሩ ይችላሉ። መልካም ነው፣ ከእምነታቸው ጋር ይጸናሉ። ግን ያ ነገር ፕራክቲካሊ አልተፈጠረም። ሌላው ከሰዎች በፊት ቀድሞ ተከበናል ብሎ አሳምነው ተናግሯል። ከየት አመጣው መረጃ? እንዴት ሊኖረው ቻለ? ይሄ መረጃ የሚደርሰው አካል እኮ መጠየቅ አለበት። አሳምነው ያ ክልል ተከቧል ብሎ ለማለት የቻለበት ምክንያት ምንድን ነው? ምን መረጃ ነው እጁ ላይ የነበረው የሚባለውን ነገር መመለስ ካስፈለገ መመለስ ይቻላል። ስለዚህ ያንን መረጃ ይዞ ወጥቶ እንደውም ያንን ነገር አደባባይ ላይ በመናገሩ እኔ አማራን አስመትቶታል ብዬ ነው የማምነው። ምክንያቱም ተደርጎ የነበረውን ጥንቃቄና ዝግጅት ነው አደባባይ ወጥቶ የዘረገፈው። ስለዚህ ብዙ ሰው ስለ አሳምነው የሚናገራቸው ነገሮችና አሳምነው የተባለው ግለሰብ ለእኔ እጅግ የተለያዩ ናቸው። እጅግ ሁለት ሜጀር የሆኑ ስህተቶች ሁልጊዜ የማነሳቸው፣ አንደኛው አሳምነው ለዛ ቦታ አይመጥንም። ቢመጥንም የኃላፊነት ሊሰጠው የሚገባው ቢያንስ ኩሊንግ ፒሪየድ ኖሮት ሳይኮሎጂካሊ ትሪት ተደርጎ ነው ከዘጠኝ ዓመት የጨለማ ቤት እስር አውጥተህ ከነቂምና በቀሉ ከነቁጣው ያ ነገር በመደረጉ የደረሰበት የሚያንቀጠቅጥ ስሜት ያለውን ሰውዬ የዛን ትልቅ ህዝብ የጸጥታ ቢሮ በኃላፊነት ልትሰጠው
ፈጽሞ አትችልም። ይሄ የአመራሮቹ ወይም የመዳቢዎቹ ወይም ይህን ሰው ያመኑ ሰዎች ጉልስተታቸው አንዱ ይሄ ነው። ያንን ቦታ ከመስጠት በፊት በሌሎች ኃላፊነቶች ላይ ማቆየት ማስከን ማለት ነው። ከቁጣ የጸዳ ሰው ማድረግ መሬት ላይ ያለውን ሀቅ እንዲያይ ከፈቱት ካስፈቱት አመራሮች ጋር ውጭ እጅግ በጥላቻ የሚያያቸው ማለት ነው። ግን ያስፈቱት አመራሮች ጋር አብሮ ሊሰራ ይችላል አይችልም የሚለው ነገር ኢቫሉዌት መደረግ ነበረበት። ያ ባለመሆኑ በለዛ ክልል በጎ ሊሰሩ የሚችሉ ጠንካራ የነበሩ ሰዎች፣ ትልቅ ራዕይ ለመሬቱ ለክልሉ የነበራቸው አመራሮችን ቀርጥፎ በልቶ ሄዷል። ስለዚህ ለእኔ አሳምነው የሆነ ኃይል የተደራጀ ለመረጃ ሙያ ስልጠና ላይ የነበረን ኃይል ከባህርዳር አካዳሚ ማለት ከስራ አመራር አካዳሚ ከስራ አመራር ዩኒቨርሲቲ ውስጥ በስልጠና ላይ የነበረውን ኃይል ተጠቅሞ ወንድሞቹን ገሏል። ተረት ተረት የለውም። በዚህ ነገር ያነሳሳው ምንድን ነው? ከዚህ በኋላ ምናምን ምናምን የሚባለው ነገር በሙሉ አሁን ምድር ላይ አይሰራም። የማይሰራው ለምንድን ነው? ግለሰቡ ሟች ነው? የለም። በምን ምክንያት ተነሳስቶ ወንድሞቹን እንደበላ የሚታወቅ ነገር የለም ከመገመት ውጪ። ስለዚህ ለእነኚህ ሟች ሰዎች ህይወት ተጠያቂ አንድ ግለሰብ ነው። ከዚህ ጀርባ ሌሎች ሰዎች አሉ ወይ? እሱም እንደዚህ ኢሞሽናል ያደረጉት ምናምን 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 ብቃት ቢኖረው ኢሞሽናል ቢያደረጉት ከዛ ነገር ወጥቶ ሌሎች አማራጮች አቅፈውት የነበሩ አብን ምናምን የሚባሉ ድርጅቶች ውስጥ ይሄኛውን ለቆ እዛ ውስጥ ገብቶ መታገል ይችል ነበር። የሰውየው አቅም ማነስ ነው እኔ የማየው እንጂ በአንተ በፖለቲካሊ ባይመቹ ወይም ደግሞ በአገዛዝ ለክልሉ ባቀረብከው ሀሳብ ከነኝ ሰዎች ጋር መስራት ካልቻል ያንን ነገር ለቀ ታንኪው ብለ ወጥተ ሌሎች አማራጮች ተወስዳለ እንጂ ከአንተ ጋር ያቋም ልዩነት ያላቸውን ሰዎች ግደል የሚል መመዘኛ የለም። ስለዚህ ለእኔ ወንጀለኛ ነው ፊኒሽ። እና በአጠቃላይ አሁን ባነሳናቸው ነጥቦች የአማራን ህዝብ ለጅብ አሳልፎ ሰጥቶ ሄዷል ነው። እንደውም እኔ የምለው አሁን ዛሬ ለደረሰበት የአማራ ህዝብ ሞት ዛሬ ይሄ ነገር እንዳይደርስበት ቀድሞ ለመከላከል ራሱን እያደራጀ የነበረውን የአማራ ክልል መንግስት በልዩ ኃይል ማለት ነው ራሱን እያደራጀ በመረጃ ሰዎች በውትድርና እያደራጀ አቅም እየገነባ የነበረን ኃይል በትኖ ለጅብ ሰጥቶ የሄደና ለእነኚህ ሰዎች አሁን ለማየው ሞት ይህ ቴዎሬቲካሊ ሰዎች የሚያወሩት አክቲቪስቶች በየቦታው እሱ ቀድሞ ይህን ተናግሮ ነበር ምናምን ኖ ቀድሞ አልተናገረም። ይሄ ነገር ተጠንቶ ጠረጴዛ ላይ ቀርቧል። ለዚህ ነገር መፍትሄ የሚሆን አማራጭ ተፈጥሯል። ራሱም የኃላፊነት የተሰጠው ከዚህ ነገር አኳያ ነው። ያሳምነው ሰራዊት ሲባል ያን ማስቆም ነበረበት። ወጥቶ የኔ ሰራዊት አይደለም ይህ የአማራ ክልል ልዩ ኃይል ነው እንጂ እኔ አንድ አዛዥ ነኝ ማለት ነው እንጂ የነበረበት ያን ተቀብሎ ራሱን አግዝፎ ያን ልዩ ኃይል ኢትዮጵያዊ ከኢትዮጵያዊነት አልፎ ደግሞ ለክልሉ ደህንነት የተደራጀን ኃይል የራሱ ወታደር ተደርጎ ስም ሲሰጠው ተቀብሎ መሄድ ትልቅነት አይደለም። ስለዚህ የአማራ ወጣት ነገ ከነገ ወዲያ የሚጸጽተው ነው። ይሄ ተነስቶ ያሳምነው ልዩ ኃይል የሚባል የለም። አሳምነው ከየትም አላመጣው። ለዚህ ደግሞ ከኔ በላይ ምስክር የሚሆን ሰው የለም። ከኔ አሁንም ካሉት የተወሰኑ አመራሮች ይሄን ከሚያል የሚያምን ሰዎች አለን እሱ በሰራቸው ስህተቶች እና እሱን ንጉስ ጌታ ጀግና ለማድረግ የምትሞክሩ ሰዎች ተሳስታ ፍጹም ስህተት ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ሙዓዘ ጥበባት ዳንኤል ክብረት የትርክት ዕዳ በሚል ርዕስ ሰሞኑን ለንባብ ባበቁት መጽሐፍ ላይ ደግሞ የሰኔ 15ቱ ክስተትን በተመለከተ ከጀነራል አሳምነው የዕለት ማስታወሻ ላይ የተገኙ ዝርዝር መረጃዎችን በተከታዩ መንገድ ይፋ አድርገዋል። ጀነራል አሳምነው ጽጌ በአማራ ክልል ከልዩ ኃይሉ አደረጃጀት በተጨማሪ በራሳቸው የሚመራ ምስጢራዊ የስለላ መዋቅርን መስርተው ነበር። ይህ የስለላ ተቋም ባህር ዳር ከተማ ቀበሌ 16 ብሉ ናይል ኮሌጅ በነበረበት ህንፃ ውስጥ ከለንደን በመጡ ሰዎች 108 ሰልጣኞችን ማሰልጠን ጀመረም። ስልጠናውን በንግግር የከፈቱትም በፌዴራል ከፍተኛ ስልጣን ላይ የነበሩ የክልሉ ሰው ሲሆኑ የስልጠናው ይዘት ደግሞ የስለላ ስራ፣ የሽምቅ ውጊያ፣ የኢኮኖሚ አሻጥር፣ የኮንትሮባንድ ማስፋፋት፣ አመፅን ማነሳሳት የሚሉ ነበሩ። በጀቱንና ሎጂስቲክሱን የሚያዘጋጀው ደግሞ ጀነራል አሳምነው ጽጌ ነበር። በዚህ ስልጠና ላይ የተሳተፉ ሰዎች በአዲስ አበባ፣ በኦሮሚያና በቤንሻንጉል፣ በትግራይና በሱዳን እንደሚሰማሩም ታቅዶ ነበር። በወቅቱ በክልሉ አመራርነት ላይ የነበሩት አንዳንድ ባለስልጣናት
ይህ አይነት አካሄድ ትክክል እንዳልሆነና ከክልሉ ስልጣን አቅም በላይ የሆነ መምጣቱን የሚገልጹ የክልሉ አመራሮችም ነበሩ። ከዚህ በተጨማሪ የአዊ የኦሮሞ ብሔረሰብ የሰሜንና የደቡብ ጎንደር የምስራቅ ጎጃምና የወሎ አካባቢ በአዴን አመራሮች በልዩ ኃይል ሰራዊት አካሄዱ ላይ ያላቸውን ተቃውሞ በተደጋጋሚ አቅርበውም ነበር። ነገር ግን የክልሉ ስልጣን በእጃችን ሊገባ ይገባል በሚል የበአዴን አኩራፊ ፖለቲከኞች ነገሩን እንዲባባስ ይገፉና ይመክሩ ነበር። እንዲሁም ደግሞ ተቃውሞ ያሰሙ አመራሮችን ከክልሉ ማስወጣትና ማባረር ተጀመረም። በዚህ ምክንያት የአሳምነው ጽጌን እንቅስቃሴ የሚደግፍና የሚቃወም በሚል በአማራ ክልል አመራሮች መካከል መከፋፈል ተፈጥሮ የነበረ ሲሆን የክልሉ ፕሬዝዳንት ዶክተር አምባቸው መኮንን ሁለቱን ቡድኖች ለማግባባት መካከለኛውን መንገድ መርጠው ነበር። አሳምነው ጽጌ ወደ ጸጥታ ኃላፊነት ቦታ ከመጡበት ጊዜ ጀምሮ ከአብን ፓርቲ ጋር በጋራ ይሰሩ እንደነበርና የአብን ፓርቲ አመራሮች ለእርሱ ሳያሳውቁ ምንም ነገር አያደርጉም ነበር። ከዚህ በተጨማሪ የአሳምነውን ሐሳብ ህዝቡ ላይ ለማስረጽ የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር በሚል የተደራጁ ሲሆን በሚዲያው በኩል ደግሞ አስራት ሚዲያን በማሰማራት አማራው በጠላት ተከቧል፣ ይህንን ጠላት ደግሞ በአዴን ሊያስወግድለት አይችልም፣ ስለዚህ በአዴን መወገድ አለበት በሚል አመጽ እንዲቀሰቀስ ለማድረግ መሰራት ተጀመረም። ከዚህ በተጨማሪ አብንና በአዴን ከስመው ህብረ ኢትዮጵያ የተባለ አዲስ ፓርቲ ለማቋቋምና ክልሉን የጸጥታው መዋቅር እንዲቆጣጠረው የሚል እቅድም ተነደፈ። ከዚህ በተጨማሪ አሳምነው ጽጌ የአማራ ህዝብ አለኝታና መከታ ሆኖ ለመቅረብ በሚል በቅማንት በመተከልና በኦሮሞ ብሔረሰብ ዞኖች የተወሰኑ ኦፕሬሽኖችን ፈጸመ። በተፈጸሙት ኦፕሬሽኖች ምክንያትም በመተከል ከፍተኛ ቁጥር ያለው ንጹሐን እንዲጨፈጨፉ መነሻ ሲሆን፣ በኦሮሞ ብሔረሰብ ልዩ ዞን በተደረገው ኦፕሬሽን ከልዩ ኃይሉና ከአካባቢ ነዋሪዎች በርካቶች ተገድለዋል። በቅማንት በተደረገው ኦፕሬሽንም ተመሳሳይ ተግባር ነበር የተፈጸመው። እነዚህን ኦፕሬሽኖችና በክልሉ ተፈጽመዋል ስለተባለው ተግባራት ምርመራ ለማድረግ በሚል በአዲስ አበባ አቶ ደመቀ መኮንን የመሩት ስብሰባ ተጠርቶ የነበረ ሲሆን ወይዘሮ ሙፈሪያት ካሚል፣ አቶ ብርሃኑ ጸጋዬ፣ ምግባሩ ከበደና አሳምነው ጽጌን ጨምሮ ሌሎች ባለስልጣናት የተሳተፉበት ሲሆን ዋናው አጀንዳ ደግሞ በክልሉ ተፈጽመዋል ስለተባሉት ኦፕሬሽኖች አቃቤ ሕግ ምርመራ እንዲያደርግ እንደሆነና በስብሰባው ላይ አሳምነው ጽጌ ተቃውሞ ቢያሰሙም አቶ ምግባሩ ከበደ ግን ምርመራው መደረግ አለበት የሚል አቋም በመያዝ ተከራከሩ። እነ ጀነራል አሳምነው በግንቦት ወር አዲስ አበባ ውስጥ በተደረገው ስብሰባ ላይ ምርመራ ይደረግ በሚለው አቋማቸው ምክንያትና በሌሎች ተያያዥ ምክንያቶች የእነ ዶክተር አምባቸው አመራር ለአካሄዳችን እንቅፋት ናቸው ብለው በመደምደም የሚገደሉ አመራሮችና ዋና ዋና አቀንቃኞች ስም ዝርዝር ተዘጋጀም። በዚህም ይህ ስብሰባ በግንቦት ወር ተደርጎ ነው በሰኔ ወር እነ ዶክተር አምባቸው የተገደሉት። በዚህ ግድያ ላይ አሁን ድረስ በስልጣን ካሉት ጀምሮ እስከ ሚዲያ ሰዎች ድረስ በርካታ ሰዎች በግድያው ውስጥ እጃቸውን አስገብተዋል። ሰኔ 10 ቀን 2011 ዓ.ም ግድያው ከመፈጸሙ ከቀናት በፊት የአብኑ ክርስቲያን ታደለ በፌስቡክ ገጹ ላይ ጥቁሩን ጥርሰ ፍንጭቱን ሕግ አውቃለሁ ባዩን ቦቃውን ቢበቅሉም ባይበቅሉም ካፈር አዛምዳቸው ግድ እየሆነ መጥቷል፣ ገብርዬም አሽከሮቹን አንበሴም ልዩ ኃይሉን ያሰናዳ መሳሪያውንም ይወልውል ሲል ጽፎ ነበር። ክርስቲያን ጥቁሩን ሲል ዶክተር አምባቸውን ሲሆን ጥርሰ ፍንጭቱን ደግሞ እዘዙ ሐሴን ማለቱ ነበር። ሕግ አዋቂ ነኝ ባዩን ቦቃ ደግሞ ምግባሩ ከበደ ነው ተብሎ ተገምቷል። በወቅቱ የግድያውን እንቅስቃሴ በውጭ ሀገር የሚገኙ ሚዲያዎች የፕሮፓጋንዳ ሽፋን ሲሰጡት እንደነበረና የመፈንቅለ መንግስቱ ሙከራ መክሸፍን ተከትሎ በግድያው ውስጥ እጃቸው ያለበት ሰዎች አሳምነው ጽጌ ሚስጥር እንዳያወጣ በሚል እንዲገደል እንዳደረጉት በወቅቱ የኢትዮ 360 አባል የነበረው ኤርሚያስ ለገሰ ተናግሯል። የተገዳደሉትን በዛ ነው አንካካድ እናቀዋለን። የሰኔ 15ቱን ግድያ እናቀዋለን። እስኬት ርቀት በምን ርቀት እንደሄደ የነበሩት ኮሚኒኬሽኖች እናውቃለን፣ እንተዋወቃለን። ምን አይነት የዘር ጉተታ እንደነበረ፣ የጎሳ ጉተታ፣ የአውራጃ ጉተታ፣ የቀበሌ ጉተታ እንደነበረ እናውቃለን። እስክንድርንም ለመንከር የተደረገውን እንቅስቃሴ እናውቃለን። እስክንድርንም እዛ ውስጥ ለመንከር የተካሄደውን እንቅስቃሴ እናውቀዋለን። አንስቼላችኋለሁ ከዚህ በፊት ግድያው በተካሄደ በሁለተኛው ሶስተኛው ቀን ያሳምነው ወንድም ይፈልግሃል ኤርሚያስ ሊያናግርህ ያለኝ ሰው አለ እዚህ ሚዲያ ላይ። እውነት ስለሆነ ነው የምናገረው። ይፈልግሃል ቢኮስ እኔ ባልደራስ ጋር ነው የነበርኩት በዛ ሰዓት። ሊያናግር የሚፈልግ ያሳምነው ወንድም አለ፣ ካናዳ ኤጀንት አለው በሱ በኩል ሊያናግርና አሳምነው አንድ መልእክት አለው ኤርሚያስ ብቻ እንዲያውቀው የሚፈልግ
ያሳምነው ወንድም እንዲያናግረ እኔ ያሳምነው ወንድም አሳምነው አቀኝ አላቀው ጀነራል አሳምነው ታይተናናቅ እንዴት ብሎ ነው ጀነራል አሳምነው ሊሞት ሲል ለኤርሚያስ መልእክትም ያስቀምጠው በጣም ስለደነገጥኩ ግራ ስለገባኝ ላጥገቤ ለነበረ የሥራ ባልደረባ ነገርኩት እረ እንደዚህ እየተባለ ነው ምን ስለሆነ ነው ያሳምነው ወንድም ለኔ መልእክትም ይነግረኝ ለኤርሚያስ ብቻም ይነግረኝ ቆይ ላጣራ ሲያጣራ ለካ ታሪኩ ሌላ ነው እንግዲህ ሶስታችንም አንድ ሚዲያ ላይ ነበርን ሰዎች ነን ሶስታችንም ዝርዝሩን ሌላ ጊዜ አነሳዋለሁ ካስፈለገ በደ እንትንም ስላል እንዴት ነው የሚሆነው ምንድነው ማለት ምን ያገናኘናል ሰውየው አማራ ነው ካማራ ሁለቱ እንግዲህ አማራዎች ናቸው ራሳቸውን ካሉ አሁን ስላል ለነሱ ሊነግር ይችላል እንጂ ኤርሚያስን ተለይቶ የሚነግረው አሳምነው ምንድነው I can't understand በኋላ አጣራል ያለኝ ስራ ባልደረባዬ ኤርሚያስ እንዳታናግር ያሳምነው ጽጌው እንደም የተሰለፈበት ቦታ ሌላ ቦታ ነው አሰላለፉ ሌላ ቦታ ነው ተጠንቀቅ እንግዲህ ተመልከቱ ይሄ ሴራ የትርቀት ምየር ሴራ እንደሆነ ይሄን ስናገር ምን እየተናገርኩ እንደሆነ እያንዳንዱ ያቃል ቴን ስልኩን ብሎክ አረኩ ምን ስለሆነ ነው የጀነራል አሳምነው ወንድም እኔንም ያናግረኝ ምን ስለሆነ ይሄንን ኔትወርክ አስቡና ሚዲያው ላይ ተፈጠረው ችግር እንደዛ በስንት መከራ ነው ሃንድል ያደረግነው የጎንደር ልጅ ነኝ ሚዲያ አባል ነከሌ ገደሉብኝ ወንድሞቼን ያለ ስንት መከራ ነው ያየነው ነርቋይተ ነው ምናም ስማቸው እየተነሳ እዛውኛ ውስጥ ያሉ ሰዎች ስማቸው እየተነሳ ስለ ፋክት ነው ማውራው ነው አሳምነው ጽጌ ግድያውን ሲፈጽም አራት ነገሮችን አድርጓል። አዲስ አበባ ከተማ ውስጥ ጀነራል ሰዓረ ላይ ግድያ በመፈጸም ሀገራዊ ሁከት ለመፍጠር ሞክሯል። ከዚህ በተጨማሪ መከላከያን አቅጣጫ ለማሳተና ወደ ባህር ዳር መከላከያ እንዳይገባ ዘጊ ኃይል በመመደብ እነ ኮሎኔል ፋንታሁን መንገድ እንዲዘጉ አድርጓል። ከዚያ በመቀጠል ይቃወሙኛል ያላቸውን ለስብሰባ በመጥራት በቤት ውስጥ ዘግቶ ማቆየትና ለልዩ ኃይሉ ስምሪት መስጠት ነበር። በዚህ መሃል ታዲያ እነ ዶክተር አምባቸው ላይ እርምጃ ተወሰደባቸው። ነገር ግን የባዕዲን አኩራፊ ባለስልጣናት ኡነታው ይሆኑ ሳለ በትክክል የተደረገው ኡነታ በማድበስበስ ጥፋተኛው ማን እንደሆነ እንዳይታወቅ አድርገዋል። በጊዜው ሟችና ገዳይ እኩል ተደርገው በሌላ ሰው ጥፋት እንደሞቱ ተደርገው ቀርበዋል። አሳምነው ጽጌ ልክ እንደ ጀግና ሰንደቅ ዓላማ ተደርጎለት ወደ ላሊበላ እንዲላክና የጀግና ቀብር እንዲደረግለት አድርገዋል። በዚህም አሳምነው ጽጌን እንደ ጀግና ማየትና የነ ዶክተር አምባቸውን ሞት የማንኳሰስ ተግባር ፈጽመዋል። ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ልዩ ጥንቅር ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን።